ዩቲዩብ ተከታታዮቼ እንደምን አላችሁ? ዛሬ መጀመሪያ ቪዲዮ ለመስራት ተዘጋጅቻለሁ። እንግዲህ የመጀመሪያ ቪዲዮ የሚሆነው እንግዲህ ዛሬ ማረገው ሪአክሽን እናረጋለን። ሪአክሽን ቪዲዮ ምን ሰራው እንግዲህ ብዙ ጊዜ አሁን በቅርብ ትሬንድ ሆኗል ዘፈኑ የ ABLEX እና ነው የሚለውን ዘፈን ነው የምንሰራው እና በጣም ምርጥ ሙዚቃ ነው እናም ብለውኛል። እኔ እስካሁን አልሰማሁት በነገራችን ላይ ግን ከወጣ አንድ ሁለት ሳምንት ወይ ምናምን ሆኖታል ካልተሳሳትኩኝ እና ቪዲዮውን አሁን ሪአክት አደርጋለሁ። ግን ቪዲዮውን ሪአክሽን ከመጀመሪያ በፊት ግን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ እና ከሪአክሽን ቪዲዮ በዘለለ ኢንተርቴን የሚያደርጉ የጥያቄ ቪዲዮዎች እሰራለሁ። ቫይኖች ለመስራት አስቤያለሁ፣ ፕራንኮችንም እንደዛው። ከጓደኞቼ ጋር ሆነን አንዳንድ ነገሮችን እንሰራለን እና ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ እና ኮሜንት ላይ የማን ቪዲዮ ሪአክት እንደማድረግ ንገሩኝ እና ሪአክት አድርግላችኋለሁ። አይዲያም ካላችሁ አይዲያ ንገሩኝ እና ወሬ ሳላበዛ ወደ ቪዲዮ ንግባ መሰለኛ። ወደ ቪዲዮ ምነው ሸዋ ቲዩብ ABLEX እና በጣም ምርጥ ሙዚቃ የሚሆን ይመስለኛል። ከዚህ በፊትም እንደዚሁ ABLEX ቀብራሬን ቢለው ዘፈን ማስደስቶናል። እምናነው ዛሬምናነው ነገምናነው እምናነው ደኔ ደኔ ደኔዮ ደኔባ ጓያ ደሰበረው የሚያሽ መደመደው ተለቦ መንዳኪ ቃለም የማይወጣው ምሽላላ ስላንቺ ሀብሎ ጠፋ ጨራሽ ከሰው ነገር ሲውል ሲያድር ይጓጉላል እንዴ ሲያሙኝ ሰማኋቸው ግጥመው ሊበላንዴ እናኑ ማለቴ ሚስጥር ኖሯል እንዴ የሀረግሬሳ በሉ ቀቅሉልኝ ወላ ዋዩን ፍቅር በላብ ካወጣልኝ ወይ ቁርሰሽ አልቀመሽ ወይ አላጎረሽ ነካክተሽ ነካክተሽ አይጅጅ አስባልሽ አረ ደኔ ደኔ ደኔየው ደኔባ ማጥማ ዳጥማ ሲነኩት ሙጫ ነው እኔ አልደረስኩብሽ ቀልብሽ ያዘኝ Yenin manayou annanun yale
መጣል ቡት ያበደ ሙዚቃ ነው መቤት ማርያምን ያበደ ሙዚቃ ነው አብሌክስ ቴንክ ዩ ብለናል ቴንክ ዩ ቴንክ ዩ እንደዛ አይነት ባገር እንዲየተዋዙ ሙዚቃዎች ስለምታደርሰን በጣም ነው አመሰግናለሁ አብሌክስ የዛሬውን የሪአክሽን ቪዲዮአችንን ስለወደዳችሁ ታመሰግናለሁ በሌላ ደግሞ አሁን ከዚህ በኋላ ደግሞ ኢንተርቴን የሚያደርጉ ቪዲዮዎችን እንደነገርኳችሁ ከጋርደኞቼ ጋር ለቃለሁ አንዳንድ ፕራንክ ቪዲዮዎችንም ለመልቀቅ አስቤያለሁ እና ላይክ ሼር ሰብስክራይብ በማድረግ ተባበሩኝ እባካችሁ እባካችሁ ስለምና እኔ እንደዛ አይደለም እኔ እንጂ ተላለው አላለን ግን ሰብስክራይብ ላይክ ሼር ሰብስክራይብ ማድረጋችሁ እንዳረሱ ኮሜንት ላይ ምን አይነት የምን ቪዲዮ ሪአክት እንደማድረግ ነገሩኝ እኔም ሪአክት አደርጋለሁ እና የዛሬው ቪዲዮ ይሄን ይመስል ነበር አመሰግናለሁ ውድ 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 ኢትዮጵያ ዝውች ኢትዮጵያ ለዘላለም ትኖር I like my bitch red bone as fat cello light skin yellow iced out hello I'm the king